ፊልሙ የሚጀምረው በ42 ዓመቱ አስተማሪ ራስን በማጥፋት ነው። ትምህርት ቤት የትምህርት ቦታ አይደለም ብሎ ስላሰበ ነው ያደረገው። ከዚያም ፊልሙ በኩኒኪዳ ትምህርት ቤት ላይ ያተኩራል። ርዕሰ መምህሩ ኮይዙሚ ሴንሴ የተባለ አዲስ አስተማሪ ያስተዋውቃል። እሱም የ3ኛ ክፍል አስተማሪ ይሆናል። ኮይዙሚ ሴንሴ የጃፓንኛ ቋንቋ መምህር ሲሆን በአካባቢው ታዋቂ ከሆነው ከካይዘን 2ኛ ደረጃ ትምህርት ቤት ተዛውሯል። በተጨማሪም ርዕሰ መምህሩ የ35 ዓመቷ ባባ አይኮ የምትባል አዲስ ተማሪ ያስተዋውቃል። በእድሜዋ ትምህርቷን ያቋረጠች ተማሪ እንደሆነች ሁሉም ያውቃል። ነገር ግን ንጉሠ ነገሥት በመባል የሚታወቀው ከትምህርት ቢሮ አባል ኪኖቡ አሳዳ የውሳኔ ሐሳብ ትቀበላለች። ራሷን ካስተዋወቀች በኋላ አያኮ በትምህርቷ በንቃት እየተሳተፈች ያለች ይመስላል፣ ምክንያቱም እሷም በጣም ጎበዝ ተማሪ ነች። እና የረፍት ጊዜ ሲደርስ አያኮ ማሳሚትሱ እና ጓደኞቹ ለሌሎች ተማሪዎች የውሸት ቲኬቶችን ሲሸጡ ተመለከተች። አያኮ ይህን ካየች በኋላ ወዲያው ፖሊስ ጠራችና ትምህርት ቤቱን በሙሉ አስደነገጠች። ርዕሰ መምህሯ ዳግመኛ እንዳትሰራ ከባድ ማስጠንቀቂያ ሰጧል። ካደረገች በእርግጠኝነት ትባረራለች። በእድሜዋ ምክንያት አያኮ አብረው የሚበሉ ጓደኞች የሏትም፣ ምክንያቱም በክፍል 3ኛ ውስጥ ያሉ ሁሉም ተማሪዎች ሁልጊዜ ከሷ የሚልቁ ስለሚመስሉ ነው። ትምህርት ቤቱ ከፍተኛ ደረጃ ያላቸው ተማሪዎች የፈለጉትን ማድረግ የሚችሉበት የትውልድ ደረጃ እንዳለው ተገለጸ። ለምሳሌ ሚዙኪ እና ጓደኞቹ አንድ ቤተሰብ የሆኑ ተማሪዎችን በቀላሉ 2 እና 3 ባሪያዎች ማድረግ ይችላሉ። አያኮ ከዛ ሀሴጋዋሪና ከተባለች ተማሪ ጋር ተገናኘች። በዘሯ ዝቅተኛነት ምክንያት ሽንት ቤት ውስጥ ብቻዋን ምሳ መብላት አለባት። አያኮ ከዚያ ስለ ሁኔታዋ ለቤት ክፍል አስተማሪው ኮይዙሚ ተናገረች። ሆኖም ኮይዙሚ ሴንሴ የሀሴጋዋን ዝቅተኛ ቦታ ግምት ውስጥ በማስገባት በጣም ምክንያታዊ ነገር እንደሆነ ተናግሯል። አያኮ ከንግዲህ ሀሴጋዋን እንዳታስቸግር ጠይቋል፣ ምክንያቱም ድርጊቷ ሀሴጋዋን ወደ ትምህርት ቤት ለመመለስ ፈቃደኛ እንዳይሆን ሊያደርግ ይችላል። ኮይዙሚ ሴንሴ የሚፈራው ነገር እውን ይሆናል። ስለዚህ እሱ እና አያኮ ሀሴጋዋን በቤቷ ለመጎብኘት ወሰኑ። እዚያም የሀሴጋዋ ወላጆች ሁልጊዜ በትምህርት ቤት ብዙ ጓደኞች እንዳሏት ስለሚነገራቸው በመጸዳጃ ቤት ውስጥ ብቻዋን እንደምትመገብ ሲሰሙ በጣም ተገረሙ። በዛም ምክንያት ሀሴጋዋ በመጨረሻ ወደ ትምህርት ቤት ለመመለስ ወሰነች፣ ምክንያቱም እሷ ባደረገችው ነገር ምክንያት ወላጆቿ እንዲጣሉ አትፈልግም። የመግቢያ ፈተና ባለመውሰዷ እንደዛ ሆናለች። በሌላ በኩል አያኮ ሀሴጋዋን ስላጋጠማት ነገር ለመንገር አቶ አሳዳን አነጋግራለች። ሀሴጋዋን ለመርዳት ስላሰበች ተስፋ እንደማትቆርጥ ተናግራለች። በማግስቱ ሀሴጋዋ ወደ ትምህርት ቤት ለመመለስ ድፍረቱን አገኘች እና እንደተለመደው መጸዳጃ ቤት ውስጥ ትበላለች። እዚያም አያኮ አጠገቧ ሽንት ቤት ውስጥ ትበላለች። በመጨረሻም ባጭሩ ሀሴጋዋ ከአያኮ ጋር መስማማት ትጀምራለች። ይህም የሕይወት ታሪኳን ከአያኮ ጋር ለመካፈል እንድትወስን ያደርጋታል። ወላጆቿ ለመፋታት መወሰናቸውን ከሰማች በኋላ ትምህርት ቤቷን ለመለወጥ ያላትን እቅድ ትናገራለች እና በዚህ ምክንያት ከእናቷ ጋር ለመምጣት አስባለች። የወላጆቿ ፍቺ በፈተና በመውደቋ ምክንያት እንደሆነም ትገልጻለች። ነገር ግን ወደ ክፍል ስትመለስ መቀመጫዋ ሽንት ቤት ለመምሰል ተስተካክሎ ታገኛለች። በዚህ ምክንያት ወደ መጸዳጃ ቤት ለመመለስ ወሰነች። ራሷን እንድታጠፋ የሚጠይቅ ማስታወሻ ተመለከተች። ጽሑፉን እዚያ ካየች በኋላ የበለጠ እርግጠኛ ሆና የራሷን እጅ በመቁረጥ ራሷን ለማጥፋት አስባለች። ሆኖም ግን እንደ ድል ሆኖ አያኮል ታቆማት ቻለች። ምንም እንኳን ሀሴጋዋ አሁንም ይህን ለማድረግ አጥብቃ ብትከራከርም፣ አያኮ ከዛ ሀሴጋዋን ወደ ወላጆቿ ወስዳ ምኞቷን በቀጥታ በፊታቸው እንድታደርግ ጠየቀቻት። ሀሴጋዋ በመጨረሻ ወደ አእምሮዋ መጣችና ስህተቷን ተገነዘበች። በግልጽ ለማየት እንደሚቻለው ወላጆቿ ራሷን ለማጥፋት ብዙ ጊዜ እንደሞከረች ያውቃሉ። ለአያኮ ምስጋና ይግባውና የሀሴጋዋ ሁኔታ መሻሻል ጀመረና ጓደኛሞች ይሆናሉ። አንድ ቀን አያኮ ስለ አንድ ክፍል ፕሬዝዳንት መጻፍ አነበበች እና በዚያው ቀን ኮይዙሚ ሴንሴ የክፍል ፕሬዝዳንቱን ለመምረጥ እንዳሰበ ተገለጸ። በመጨረሻም አያኮ ማዕረጉን ተቀበለች፣ ምክንያቱም ማንም የክፍል ፕሬዝዳንት መሆን አይፈልግም። በተጨማሪም ኮይዙሚ ሴንሴ እንዲሁም ሁሉም የ3ኛ የክፍል ተማሪዎች ችግሮቻቸውን እና አስተያየቶቻቸውን እሱ ባዘጋጀው የአስተያየት ሳጥን እንዲያካፍሉ ይሰጣል።
ይህ በእንዲህ እንዳለ በሳጥኑ ውስጥ አያኮ የጻፊውን የርዳታ ዲያቄ ያዘ ወረቀት አገኘች። አያኮ በዚያ ጽሑፍ ጻፊው ተበድሏል ብላ ደምድማለች። ከጉልበተኝነት የጸዳ ከኩኒኪዳ ትምህርት ቤት ጭብጥ ጋር ይገጥማል። እና በመጨረሻም አያኮ ለሁሉም የሶስተኛ የተማሪዎች ወላጆች ተማሪው እርዳታ ማን እንደጠየቀ ለማወቅ ደብዳቤ ላከ። ይሁን እንጂ የእርሷ ሐሳብ በእውነቱ በወላጆች ላይ ወደ ሁከት ይመራል፣ ምክንያቱም ልጃቸው በደል የደረሰበት ነው ብለው ስለሚፈሩ። እዚያም ቢሆን የአማሽታ ወላጆች የጻፈው የአማሽታ መሆኗን አይቀበሉም። የአማሽታ የመጀመሪያው የካስ ተማሪ ቡድን ኩዶ ሚዙኪ እና ጓደኞቿ የበታች ነች። ቡድኑ እንኳን እሷን እንደ ባሪያ ይዛታል፣ ምክንያቱም ተላላኪ ሴት ከመሆን በተጨማሪ ለሚዙኪ ቡድን ፍላጎት ሁሉ መክፈል አለባት። ስለዚህ አያኮ የአማሽታን መጠርድ ትጀምራለች፣ ምክንያቱም ለእርዳት ጥያቄው በጣም ጠቃሚ ነው ብላ ታስባለች። ይህ በእንዲህ እንዳለ በሌላ በኩል የአማሽታ በመጨረሻ ባጋጠማት ነገር ተዳክማለች። ከዚያም ራሷን በደረጃው ውስጥ በመጣል ራሷን ለማጥፋት ወሰነች። እናም በአደጋው ምክንያት ወዲያውኑ ወደ ካዋሽማ ሆስፒታል ተወሰደች። አያኮ ደግሞ የራስን ሕይወት የማጥፋት ሙከራዋን ካየች በኋላ አጅባታለች። ይህ በእንዲህ እንዳለ የአማሽታ በመጨረሻ የኤስኤስ ሕክምና ተቀበለች እና አያኮ የአማሽታ የጥቃት ሰለባ መሆኗን የበለጠ እርግጠኛ ያደርጋታል። ይህንንም ለማረጋገጥ አያኮ ሐሴጋዋን ሰላይ እንድትሆን ጠየቀች። ሐሴጋዋ በመቀጠል የአማሽታ በሚዙኪና በጓደኞቿ እየተበደለች እንደሆነ ዘግባለች። አያኮ ሪፖርቱን ከሰማች በኋላ የአማሽታን እቅድ ለማደናቀፍ እንቅስቃሴ ለማድረግ ወሰነች። ሆኖም በሚያሳዝን ሁኔታ በዚህ ምክንያት አያኮ የአማሽታ የምትሰርቀውን ዕቃ እንደሰረቀች በመከሰሷ ከፖሊስ ጋር ችግር ውስጥ ገብታለች። ከዚያ ብዙም ሳይቆይ የአማሽታ በሱቅ ውስጥ ዕቃዎችን ከሰረቀች በኋላ በፖሊስ ተይዛለች። አባቷ የአማሽታ ስሙን እንዳበላሸችው ስለተሰማው ወዲያው በጥፊ ይመታታል። በተጨማሪም የአማሽታ እገዳ ትቀበላለች፣ እዚያም ለሶስት ቀናት በቤት ውስጥ ማጥናት አለባት። ሆኖም የአማሽታ አባት ኮይዙሚ ሴንሴን ለሌሎች የሶስተኛ የክፍል ተማሪዎች ማብራሪያ እንዲሰጥ እድል እንዲሰጠው ጠየቀው። በሚቀጥለው ቀን የአማሽታ እና አባቷ ወደ ትምህርት ቤት መጡ። ሆኖም አያኮ በድንገት የእርዳታ ጥያቄ ያለበት ወረቀት ይዛ ብቃለች። ከዚያም የአማሽታ ጽሑፍ መሆኑን ማስረጃ እያሳየች የጻፈችው የአማሽታ እንደሆነች ትናገራለች። ይህ ብቻ ሳይሆን ፖሊስ የአማሽታን በስርቆት ሲይዝ የሲሲቲቪ ቀረጻ አሳይታለች እና በዚህ ምክንያት የአማሽታ በመጨረሻ ጉልበተኝነት እንደደረሰባት ያሳምናል። አያኮ በመቀጠል በዚህ ጊዜ ሁሉ ማን እንዳስፈራራት እንደምታውቅ ተናግራለች። ነገር ግን የሚገርመው ሚዙኪን እና ወንጀሏን ከመጥቀስ ይልቅ አያኮ በእውነቱ የአማሽታ ወላጆች ተጠያቂ መሆን እንዳለባቸው ገልጻለች። ይህ በእንዲህ እንዳለ ስህተቶቻቸውን ያውቃሉ እና በመጨረሻም ችግሯ ተፈቷል። የአማሽታ ከዚያ ሚዙኪን እና ወንጀሏን ለቃ መውጣት ቻለች። እሷም አያኮ ስለረዳቻት አመሰግናለች፣ ነገር ግን በደረጃው ላይ የደረሰው አደጋ ራስን ማጥፋት እንዳልሆነ ገልጻለች። በግልጽ ለማየት እንደሚቻለው አንድ ሰው እሷን ከደረጃው ላይ በመግፋት ሊጎዳ ታስቦ ነበር። አያኮ በያማሽታ ላይ ስላደረገው ሰው በጣም ተገረመች እና ጉጉ ሆነች። በሚቀጥሉት ቀናት ኮይዙሚ ሴንሴ ተማሪዎቹን ማስተዳደር ይከብደዋል። በዚህ ምክንያት ርዕሰ መምህሩ ወደ ቀድሞ ትምህርት ቤቱ ወደ ካይዘን ትምህርት ቤት ሊመልሰው አቅዷል። ይሁን እንጂ በጣም ተወዳጅ አስተማሪ በመሆን አሁን ባለው ትምህርት ቤት መቆየት ይችላል። በመጨረሻም ኮይዙሚ ሴንሴ ከፍተኛ ቡድን ተማሪዎችን ርኅራኄ ለመሳብ ወሰነ እና እሱ የበለጠ ተወዳጅ እየሆነ መጥቷል። እና ይህን ለማድረግ በክፍሉ ውስጥ አንድ አስገራሚ ነገር ያደርጋል። ምንም እንኳን ለትምህርቶች ትኩረት ባይሰጡም እና በመማሪያ ጊዜ በሞባይል ስልክ ቢጫወቱም ማሳሚትሱና ከፍተኛ ጓደኞቹን አይነቅፍም። በድርጊቱ ምክንያት አያኮ ኮይዙሚ ሴንሴን መጠር ጀመረች። ከዚያም ታዋቂ አስተማሪ ለመሆን እየሞከረ እንደሆነ አወቀች። እና አያኮ ዓላማውን ስለምታውቅ ኮይዙሚ ሴንሴ በመጨረሻ የኩኒኪዳ ትምህርት ቤት የዘውድ ደረጃን ስለሚያመልክ የዘውድ ሥርዓቱን ጥቅሞች ያስረዳል። ስለዚህ አንድ ተማሪ ከፍተኛ ቡድን ካለው እሱ እንኳን በቀላሉ አስተማሪ ላይ መጫወት ይችላል። ከዚያ በኋላ የአማሽታ አያኮ እና ሐሴጋዋን ባንድ ለመመስረት የወሰኑትን ሁለት ጓደኞቻቸውን ለማየት ወደ መንገድ ወሰደች። ሁለቱ ተማሪዎች ከሁለተኛው ክፍል ሳጉሳ እና ኦታኬ ደግሞ
ከሶስተኛው ክፍል ናቸው። ያማሽታ በማግስቱ አንድ ክስተት እስኪፈጠር ድረስ ጥሩ ጓደኞች እንደሆኑ ገልጻለች። ይህ እንዲህ እንዳለ ሳጉሳ በካስቲንግ ደረጃ ማሽቆልቆል አጋጥሞታል። እሱም ወደ ሶስተኛው ክፍል ሲወርድ ኦታኪ ወደ ሁለተኛ ደረጃ ከፍ ብሏል። ማሳሚስቱ በሁሉም የሶስተኛ ክፍል ተማሪዎች ፊት የሳይጉሳን ጸጉር እንዲቆርጥ ኦታኪን በማስገደድ ሁኔታውን ይጠቀማል። አያኮ የጉልበተኝነት ክስ ለፖሊስ ሪፖርት ለማድረግ ስታስብዝም አትልም። ሆኖም ግን ይህን ካደረገች እንደምትባረር ስለተገነዘበች በመጨረሻ ሪፖርቷን አነሳች። ከዚያም ለእሷ የበለጠ ደህና የሆኑ ሌሎች እርምጃዎችን ለመውሰድ ወሰነች። ባችሩ አያኮ ሳጉሳን ወደ ናጋሚን ሴንሴ ወሰደችው፣ የትምህርት ቤቱ አማካሪ። በመጨረሻም ሳጉሳ ከኦታኪ የራቀበትን ምክንያት ገለጸ። እና በዚህ ምክንያት አያኮ ሞዴል መሆን እንደሚፈልግ ሳጉሳን ታዋቂ ለማድረግ ወሰነች። ከዚያም የሳጉሳን መልክ ቀይራ በጣም ታዋቂ በሆነ ድረገጽ ላይ ሞዴል አድርገዋለች። ሆኖም ይህ በእውነቱ ኦታኪን በሳጉሳን የበለጠ ያሳቸው መሆኑ ተገለጸ። ማሳሚስቱ እና ሌሎችም እንኳን ኦታኪ በጣም እንዳበዛው ይሰማቸዋል። አያኮ በማሳሚስቱ እና በጓደኞቹ ወደ ሳጉሳ ለመቅረብ ባደረጉት ውሳኔ ተገርማለች። እና በመጨረሻ የተረተረችው ነገር እውነት ነው። ባጭሩ ሳጉሳ ማሳሚስቱ የሚጠቀመው በሌላ ቀን የኦታኪን ድርጊት ለመበቀል ነው። ይህ በእንዲህ እንዳለ ያማሽታ ስለ ሳጉሳ እና ኦታኪ ጓደኝነት መጀመሪያ ለአያኮ ነገረቻት። ብዙ ይከራከሩ እንደነበር ታወቀ። ይሁን እንጂ ባንድ ካቋቋሙ በኋላ ውሎ አድሮ ጥሩ ጓደኞች ሆናሉ፣ ምንም እንኳን አሁን ግንኙነታቸው ሊፈርስ ነው። ያማሽታ አያኮ በእሷና በሐሴቷ ላይ እንዳደረገችው ሁሉ ጓደኝነታቸውን እንድታስተካክል ጠየቀቻት። አያኮ ጥያቄዋን ከሰማች በኋላ በመጀመሪያ ከሱፐርቫይዘሯ አሳዳ ጋር ለመመካከር ወሰነች። ከዚያ በማግስቱ አያኮ ሳጉሳንና ኦታኪን እንዲገናኙ አደረገችና በእርግጥ እንደ ቀድሞ ይጣላሉ። ሆኖም ለዚያ ምስጋና ይግባውና ሳጉሳ እና ኦታኪ እንደገና ጥሩ ጓደኛሞች ሆኑ ይመስላሉ። ሳጉሳ እንኳን ከኦታኪ ጋር ወደ ሶስተኛው ክፍል መውረድ ግድ አይለውም፣ ምክንያቱም እንደገና እርስ በርስ ለመወዳጀት ወስነዋል። ይህ በእንዲህ እንዳለ አያኮ በሶስተኛ ደረጃ ላይ መሆኗን በማግኘቷ ተገርማለች። ከዚህ ቀደሞ በየትኛውም የዘር ደረጃ ያልተመዘገበችበት ነው። ከዚያም የትምህርት ቤቱን የካስት ደረጃ ስለሚያስተዳድረው ሰው መጠራጠርና ማወቅ ትጀምራለች።